ታላቁ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በመስራቹ አባታችን በጻድቁ አቡነ ተክለ ሃይማኖት የቃል ኪዳን ምድር ከሆነበት ከ13ኛው መቶ ክፍለ ዘመን መጀመሪያ አንስቶ እስከ አለንበት ክፍለ ዘመን መባቻ ድረስ የአበው መነኮሳትና መነኮሳያት የአብነት መምህራንና ቁጥራቸው የበዛ ደቀ መዛሙርት መገኛ ሲሆን በዚህ የቃል ኪዳን ምድር በምግበ ስጋም ሆነ በምግበ ነፍስ ገዳሙን ተስፋ አድርገው የሚኖሩ የገዳሙ ማህበረሰብ ከ10,000 በላይ እንደሚገመት የዜና ቤተ ክርስቲያን ዝግጅት ክፍል ምንጮች አረጋግጠዋል። የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በአሁኑ ጊዜ ብዙ መናንያን የሚኖሩበት ታላቅና አንጋፋ ገዳም ነው። ይህንንም ስንል በአባልነት የተመዘገቡ በደጀጠኝነት ወይም በአፈር ጠባቂነት በሚለው ስያሜ የሚኖሩ እንዲሁም ደግሞ ቦታቸውን መኖሪያቸውን በዚሁ ቦታ ላይ አድርገው የሚኖሩ በአካባቢው ያሉ እነዚህን ሁሉ ያጠቃልላል ማለት ነው። እንግዲህ በአባልነት የሚኖሩ ገዳሙ ድርጎ እየሰጣቸው ገዳሙን እያገለገሉ የሚኖሩ ከ800 በላይ የሆኑ መናንያን አባቶች መነኮሳት እንዲሁም ደግሞ አርድእት በቦታው ላይ ይገኛሉ። የታላቁ ደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በታሪክ የመጠቀ በቅርስ የበለጸገ በቃል ኪዳን የከበረ አንጋፋ ገዳም መሆኑ ይታወቃል። በእመቤታችን በቅድስት ድንግል ማርያም ስም የተመሰረተ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ከእመቤታችን ጋራ ያላቸው ፍቅር የተለየ ነበር። ልክ እመቤታችን ድንግል ማርያም ለቅዱስ ለአባ ኤፍሬም የተለየ ወዳጅነት፣ የተለየ ክብር እንደነበራት ሁሉ ጻድቁ አባታችን አቡነ ተክለ ሃይማኖትንም እመቤታችን እጅግ አድርጋ ትወዳቸው ነበር። እሳቸውም ደግሞ ከሁሉ በላይ ይወዷት ነበር። አማላጄ እናቴ ብለው የሚጠሯት ነበረች። ጻድቁ አባታችን በዚህ ቦታ መጥተው ሲጸልዩ 29 ዓመታትን አስቆጥረዋል ማለት ነው። 7 ዓመት በአንድ እግራቸው ቆመው ጸልየዋል። ከቁመት ብዛት አንዲት እግራቸው ስለተሰበረች ማለት ነው። ከዚያን ጊዜ ጀምሮ እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት ወደዚህ ቦታ የመጡት በ13ኛው መቶ ክፍለ ዘመን መጀመሪያ አካባቢ ላይ እንደሆነ ታሪካቸው ይነግረናል። ከዚህ ጊዜ ጀምሮ ያው ገዳሙ በአባታችን በአቡነ ተክለ ሃይማኖት ቆርቋሪነት መስራችነት ተመስርቶ ብዙ መነኮሳት፣ ብዙ መናንያን፣ ብዙ ቅዱሳን የተገኙበት ቦታ ነው ማለት ነው። በዚህ ቦታ ላይ ብዙ አባቶች ቅዱሳን የተገኙበት በመንፈስ ቅዱስም የጻድቁ የአቡነ ተክለ ሃይማኖት ልጆች ሆነው በምንኩስና ልጅነታቸውን ያረጋገጡበት እና አቡነ ፊልጶስን እና አቡነ ኤልሳዕን ሌሎችንም 12ቱን ንቡራን እድ ወይም እጨጌዎች ሌሎችንም ማለት ነው። ንቡራን እዱን በዚሁ ላይ ማንሳት እንችላለን። እነዚያ ሁሉ ዛዋ ከይዋ ለቤተ ክርስቲያን ዛዋ ከይዋ ለኢትዮጵያ ኢትዮጵያን እንደ ፀሐይ ያበሯት፣ ያደመቋት፣ ያሸበረቋት ታላላቅ አባቶች ነበሩ። እነዚህ 12ቱ ንቡራን እድ ተብለው በጻድቁ በአባታችን በአቡነ ፊልጶስ ተሹመው ኢትዮጵያን ለ12 ተካፍለው ያስተምሩ የነበሩ ታላላቅ አባቶች በቅድስና ደረጃ የነበሩ አባቶች ናቸው። እነዚያም በየቦታቸው ባስተማሩበት በየሀገረ ስብከታቸው በአሁኑ ጊዜ ጽላታቸው ተቀርጾ ቤተ ክርስቲያን ታንጾላቸው በስማቸው ቤተ ክርስቲያን እየጸለየች እየተማጸነች ትገኛለች እና ይህም ቦታ እንግዲህ ከዚያ ጊዜ ጀምሮ እስካሁን ድረስ 719 ዓመት ያህል ጊዜያትን ያስቆጠረ የ719 ዓመት ታሪክ ያለው
በጣም ታላቅና አንጋፋ ገዳም ነው። በዚህ ቦታ በአሁኑ ሰዓት ምን ያህል መናንያን ይገኛሉ? ደብረ ሊባኖስ የሚለውን ስያሜ ያገኘው በቀደመ ስሙ እንግዲህ ጻድቁ አባታችን ወደዚህ ቦታ በሚመጡበት ጊዜ ግራሪያ ተብሎ ይጠራ እንደነበረ ወይም ደብረ አስቦ ይባል እንደነበረ ይታወቃል። ግራሪያ ማለት አካባቢው በግራር እንጨቶች የተሞላ እጅግ በጣም ደስ የሚል የእጽዋት ቦታ ስለነበረ ምድረ ግራሪያ ተብሎ ይጠራ ነበረ። ከዚያም ደግሞ ደብረ አስቦ የሚለው ስያሜው አስብ ዋጋ ወይም ደግሞ ጥቅም፣ ስለ አንድ ነገር የሚታሰብና ታስቦ የሚሰጥ ትልቅ ዋጋ እንደሆነ ያው በትርጉሙ እንረዳለን። ጻድቁ አባታችን አቡነ ተክለ ሃይማኖትም የዚህን የምድረ ግራሪያን ስዩመ ግራሪያ ይለዋል። የዚህ የግራሪያን ገዢ የነበረውን አድያም ሰገድ የሚባለውን እንትና አጥምቀው አሳምነው በዚህ ቦታ ላይ ለቤተ ክርስቲያን መገልገያ እንዲሆን ይህንን ቦታ ሰጥቷቸዋል ማለት ነው። እንግዲህ ከታሪክ እንደምንረዳው እሳቸው ከአድያም ሰገድ ከሚባለው ይህንን ቦታ ተቀብለውታል። ከዚያም በኋላ እንግዲህ እሳቸው በምድር ብቻ ሳይሆን ሰማያዊ ዋጋ የሚያገኙበት ስለሆነ የጻድቁ አባታችን አቡነ ተክለ ሃይማኖት አክሊላትን የተቀበሉበት፣ ቃል ኪዳን የተቀበሉበት፣ ሰማያዊውን የክርስቶስን አክሊል የተቀበሉበት ትልቅ ገዳማቸው ስለሆነ የተጋድሎና የስጦታ ገዳማቸው ስለሆነ በዚያ ምክንያት ደብረ አስቦ ተብሏል። ከዚያም በኋላ እንግዲህ ደብረ ሊባኖስ የሚለውን ስያሜ ያገኘው በ1432 ዓመተ ምሕረት አካባቢ በንጉሱ በአጼ ዘርዓ ያዕቆብ እንደሆነ በታሪክ እናነባለን እንረዳለን። እንግዲህ ያው አጼ ዘርዓ ያዕቆብም ይህንን ቦታ ደብረ ሊባኖስ ብሎ ሲሰይመው በዚህ በአካባቢው በጣም ታላላቅ እጽዋት፣ ታላላቅ ዛፎች የሚገኙበት የተለየ ልክ እንደዚያው እንደ ሊባኖስ ተራራ እንደ ኢየሩሳሌሙ ማለት ነው፣ በዚያ ምሳሌ ሆኖ ስላገኘው ደብረ ሊባኖስ መባል አለበት ብሎ ይህንን ስያሜ ሰጥቷል። በትንቢትም እንግዲህ ቀድሞ አባቶቻችን በታሪክ እንዳስቀመጡልን በዚህ ቦታ ላይ ታላቁ ጻድቅ አባታችን አባ ሊባኖስ በዚህ ቦታ ላይ መጥተው ተጋድለውበታል፣ ማለት በተጋድሎ ብዙ ጊዜ ቆይተውበታል ይላሉ፣ በታሪክ እንደምንረዳው ማለት ነው። በእሳቸውም በገድላቸው ላይ ተጽፎ ይገኛል። ገዳሙም የጻድቁን የአቡነ ሊባኖስን ገድል አሳትሞ በዚሁ ቦታ ላይ ለበረከት ለምዕመናኑ እያበረከተ ይገኛል ማለት ነው። እና አቡነ ሊባኖስ ወደዚህ ቦታ መጥተው በተጋድሎ ጸንተው ሳለ ጌታችን ኢየሱስ ክርስቶስ ይህ ቦታ ክፍልህ አይደለም፣ የዚህ ቦታ ባለ ክፍሉ ባለ ድርሻው ተክለ ሃይማኖት የሚባል ወደፊት ታላቅ ጻድቅ በቦታው ላይ ይነሳል፣ እኔን የሚያገለግል ብዙ ካህናት በቦታው ላይ የሚማጸኑበት ብዙ ቅዱሳን የሚገኙበት ይሆናል፣ ቦታው ታላቅ ይሆናል። ነገር ግን አንተ ብዙ ስለተጋደልክበትና በዚህ ቦታ ላይ ለብዙ ጊዜያት እኔን ስላገለገልክበት ቦታው በስምህ ይሰየምልሃል ብሎ ጌታችን ኢየሱስ ክርስቶስ ቃል ኪዳን እንደሰጣቸው ያው በገድላቸውም ተጽፏል፣ በታሪክም እናነባለን። እና ይሄ ትንቢት የተፈጸመው እንግዲህ ያው በአጼ ዘርዓ ያዕቆብ ዘመነ መንግስት ደብረ ሊባኖስ የሚለውን ስያሜ ሲያገኝ ያን ጊዜ የትንቢቱ ፍጻሜ አግኝቷል ማለት ነው። በታላቁ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የሚከበሩት ዓመታዊ ክብረ በዓላት በርካታ ሲሆኑ በየዓመቱ ታኅሳስ 29 ቀን የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓል በማኅሌት፣ በቅዳሴ፣ በሰዓታት፣ በወንጌል ሲታሰብ ቆይቷል። እንኳን በሰላም አደረሳችሁ እንላለን። ይህ የጌታችን ኢየሱስ ክርስቶስ ብርሃን ልደቱ በሀገራችን ላይ የተቃጣውን ሁሉ መከራ በምሕረቱ በበረከቱ በቃል ኪዳኑ መላ ሀገራችን ሁሉ በሰላም እንዲያደርግልን እናንተም ደግሞ በፍቅር በአንድነት
እንደነበረችው ከዚህ ቀድሞ እንደነበረችው ሀገራችን ኢትዮጵያ የሰላም የበረከት ሀገር እንድትኖር እንዲያደርግልን የኛ የዘወትር ጸሎታችን ነው። ሰዓታቱ በመህሌቱ ልክ እዚህ የሚደረገው ፍርአት እንዳክሱም ነው። ህግ ወጽም ጽዮን ስለሆነ የሌሊቱ ሰዓታት የመህሌቱ የሰባተ ነጎ የቅዳሴው ሁሉ የተሟላ ነው። የተሟላ ሲሌላ ቦታ አይሟላም ብዬ አይደለም። ሌሊት ሰዓታቱ ሁሉ ካይናት ተሰውሶ አንድ ሳይቀር መደበኛ ብቻ አይደለም ሁሉ ተሰውሶ የልደትለት ካይናት ሰዓታት ይቆማሉ። ቅኔ ማህሌት ገብተው መርጅቶቹ ያሉ መምህራን ደግሞ ቅኔ ማህሌቱ ያደርሳሉ። ማይጠንቱ የተለየ ነው። ሁሉ ዓለም እንደሚያውቀው ሁሉ ደብረ ሊባኖስ በማይጠንት የተለየ ነው። በጣም 24 ሆነ የሚያጥኑበት ቀን አለ፣ 12 ሆነ የሚያጥኑበት አለ፣ 7 ሆነ የሚያጥኑበት አለ። ያ ስላለ ሌሊት በሰዓታት በማህሌት ከዛ ቅዳሴ ደግሞ በሰዓቱ ቅዳሴ ተገብቶ ቅዳሴ በስርዓት ያልቃል። ከዛ በኋላ ወደ ግብር ቤት ይባላል። ለእያንዳንዱ ድርጎኛ መቁነን የሚባላል ያው ምግብ የሚሰጠው ለ800 መለኮሳት አባቶች ለነሱ ለሁሉ ይደርሳል። አርድኢቱም ሳይቀር መለኮሳቱም አርድኢቱም በሙሉ ይታረድ። በሰለስራ ወደ 6-7 በሬ እስከ 10 በሬ የሚታረድበታል። የተገኘው ይታረድና ያን በደንብ ተደርጎ አርድኢቱም መለኮሳቱም አርድ ደጅ ጸኒም አለ፣ መለኮሳቱም አለ፣ ደጅ ጸኖች አሉ፣ ቆሎ ተማሪዎች አሉ። የአምነት ትምህርት ቤት ለምሳሌ 12 የአምነት ትምህርት ቤት አለ። በዛ ሁሉ ይካፈላል። የልደት ዕለት እንኳን ሰው መሬቱም ይጠግባል፣ ዛፉን ድንጋዩ ይጠግባል። ያው በስብሐተ እግዚአብሔር ነው የምናከብረው። ስብሐተ እግዚአብሔር እንግዲህ አለ አይደለም ቤተ ክርስቲያኑ ወይም እንደምታዩት ሁልጊዜ ጸሎት ነው። ግን በዚያን ጊዜ ለየት ያለ ስለ ልደቱ ያው ከምሽቱ 2 ሰዓት ተደውሎ ያው እስከ 6 ሰዓት ሲገለገል ይቆያል። በ6 ሰዓት ታቦት ይወጣል። ከዛ በ7 ሰዓት ቅዳሴ ይገባል። በ9 ይወጣል ማለት ነው። እዛ ለምእመናን እንግዲህ እንኳን ያደረሳችሁ እንኳን ያደረሳችሁ ነው እንግዲህ። በዝማሬ እግዚአብሔርን እያመሰገኑ ለአንድ ሰዓት ላይ ከ6 ሰዓት እስከ 7 ሰዓት ባለው ጊዜ ውስጥ የዚህ አይነት አገልግሎት ይፈጸማል። ከ7 ሰዓት ጀምሮ ያለው ደግሞ የቅዳሴ ሰዓት ነው። ከ7 ሰዓት እስከ 9 ሰዓት ከሌሊቱ የቅዳሴ ስርዓት ይከናወናል። ያንን ተከትሎ ከዚያ ከቅዳሴ በኋላ መናንያኑ ከቅዳሴ ሲወጡ የሚሳተፉበትን ልዩ የተሳትፎ ማዕድ ገዳሙ ያዘጋጃል ማለት ነው። በየቤታቸው ተዘጋጅቶ እንዲጠብቃቸው ያደርጋል። ያንን ገዳሙ የሰጣቸውን እያንዳንዱ መናንያን ያንን ተሳትፈው ፋሲካውን ያከብራሉ ማለት የጌታን ልደት የልደት በዓል ያከብራሉ። በዚህ እንግዲህ ያው በዕለቱ በጌታ ልደት ደስ የማይለው ሰይጣን ብቻ ነው። በጌታ ልደት ሁሉም በደስታ በዓሉን ያከብራሉ። የደስታ በዓል ስለሆነ ከኃጢአት ወደ ስርየት፣ ከክፋት ወደ በጎነት፣ ከጨለማ ወደ ብርሃን የወጣንበትና ጌታችን ኢየሱስ ክርስቶስ ስለ እኛ ሲል ራሱን ድሃ አድርጎ ከአንዲት ከገሊላዊት ድንግል ከመቤታችን ከቅድስት ድንግል ማርያም ሰው የሆነበት ትልቅ ምስጢር የተከናወነበት ስለሆነ ይህንን በደስታ በዝማሬ
በአንብብ ወመጻሕፍት ማለት ነው። መጻሕፍትን በማንበብ ሁሉም በየቤቱ በደስታ ያከብረዋል። የደብረ ሊባኖስ አንድነት ገዳም የአብነት መምህራንና ደቀ መዛሙርት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ቅኝትን በዜማ በአቋቋም በወረብ እንዲህ ይገልጹታል። ያለ መድኃኒት
የተወደዳችሁ እና የተከበራችሁ የእግዚአብሔር ልጆች የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ምእመናንና ምእመናት የታላቁ የደብረ ሊባኖስ አቡነ ተክለ ሃይማኖት ገዳምን የሚዳስስ ቅኝት የተሰኘ መርሃ ግብራችን በዚህ ተጠናቋል። አብራችሁን ስለነበራችሁ ምስጋናችንን እናቀርባለን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለቸሩ አምላካችን ክብርና ምስጋና ይድረሰው።